سلام دم سنبتاتشو ندكو ياتشو ندمن كرماتشو فريزر سلاموني هاوهو زون پروغراماتشو آهم جمروال زاري بهاوهو زوني زلاتشو يك عربنو يليزر مرتوچن كم ياك عربو عادي سابوس كم يگينيو مرتاق رابيوچ آندو يهونو بيتاليزرنو بيتاليزروست ميك عربو بورساو چالو جاكيتو چالو يوندوش بورسالك امتوال نزي مرتوچاچو مينتناچو راتاچو مندنو يو آغازر زراتشونم اياهيزن مناك عربولاتشونال عبراتشو قويو بيتليم بالالو يا بيتا ليزر اونلاين ماركتينج مانجر تا ليزر امراچ نو ليزروچون غزانا كذا راساچن براساچن ديزاين نو انسارا نا امراچ ለጊዜው የምንጠቀመው የከብት የበግ እና የፍየል አዞና የበሬ ነው አሁን ላይ የምንጠቀማቸው ያው ወደፊት ግን ሌሎችም አይነት የቆዳ ውጤቶች የምንጠቀም ፕላን አለ አብዛኛው ለኛ የዋጋ ሬንጅ ያወጣነው በሳይዛቸው እንጂ በጣም ያን ያክል ውድ አርገን አንሸጥም ማለት ተመጣጣኝ ነው አሁን ላይ ካለው ገበያ በጣም ተመጣጣኝ ነው የኛ ፕራይስ አሁን ለምሳሌ እነዚህ ቦርሳዎች አሉ የሴት ናቸው በጣም ትንንሾቹንም ላፕቶፖች ምናምን ማያዝ ለፈለገ ሰው መጠቀም ይችላል አሁን እነዚህ እስከ 1700 ምናምን ይወጣሉ አንድ ዘይነትም አሉ የሚያማምሩ ማለት መካከለኛ ቦርሳ ለሚወዱ ሴቶች የሚሆናቸው እነዚህ አሁን እነዚህ እስከ 1700 እስከ 1900 ድረስ ይሸጣሉ እንደነዚህም እስከ 1500 ይሸጣሉ እና አሁን እነዚህ ደግሞ አሉ የላፕቶፕ የሴት ሆነው ግን ላፕቶፕ ለሚያዝ የሚሆኑ ናቸው ማለት ተለቅላሉ ላፕቶፖች የሚሆኑ ናቸው እነዚህ እስከ 2000 ብር ይሸጣሉ አሁን ላይ ልዩነታቸው ማለት የሳይዝ ነው እንጂ ሁሉም ማቴሪያላቸው ሌዘር ነው ያው የበግ ምናምን የሚለው ነው እንጂ ልዩነቱ ሌላ ልዩነት የላቸው እነዚህም አሉ አሁን እነዚህ ለጂምም ለትራቭልም የሚሆኑ ባጎች ናቸው እስከ 3000 እስከ 3500 ባለው ነው የሚሸጡት ጋ ደሞ ያሉት ሌዘር ጃኬቶቻችን ናቸው እነዚህ የወንድ ጃኬቶች ናቸው አሁን በተለያየ ካለር እና ሳይዝ ናቸው ከ 2700 ብር ጀምሮ ነው የሚሸጡት እቹ ደሞ የሴት ናቸው እነዚህ የሴቶቹ ተሸጧል ቃል ሴቶች ሌዘር እነዚህ ደሞ ከ 2500 ብር ጀምሮ ነው የሴቶቹ ደሞ የሚሸጡት እዚህ ጋር ማሉ የሴት ቦርሳዎች ይሄ እስከ 1600 ብር የኛው 1700 እነዚህ እስከ 1900 ብር ይሸጣሉ እዚህ ጋር ደግሞ አሉ የላፕቶፕ
ለወንድም ሴቶችም ይጣቀሙታል አብዛኛው ጊዜ ሁለቱም ነው የሚጣቀሙት ከ900 እስከ 2200 ይሸጣሉ እነዚህ አው ለተማሪዎችም ይሆናል ሳይዝም ተልቆም ማለት ቆመቱም የውስጥ ስፋቱንም ደግሞ ጨምሮ መሰራት ፈልገ ሰው ጨምሮ መሰራት ያቀረቦታችን ይሄን ይመስላል እስካሁን ጥሩ ፊድባክ ነው ያለን ከሰዎች መታችሁ መግዛት ለምትፈልጉ ደግሞ እኛን ኮንታክት ማድረግ ፈልጋችሁ ሾፓችን ኖሪል ስቴት ግራውንድ ላይን 22 በተጨማሪ ደግሞ በፌስቡክ በኢንስታግራም በቴሌግራም ደግሞ ቪታሊዘር ብላችሁ ገቡ ታገኙናላችሁ እናመሰግናለን እንግዲህ በቪታ ሌዘር የነበረን ቆይታ የነበረቸውን ቃዎች ለማሳየት ሞክረናል የነበረን ቆይታ ይሄን ይመስል ነበር በነገራችን ላይ ይሄ ፕሮግራም ድሬቲዩብና ሃውዞን በመተባበር ያዘጋጁት ፕሮግራም ነው ሃውዞን ገዢና ሻጭን የሚያገናኝ የኢንተርኔት ፕላትፎርም ነው ይሄንን ፕላትፎርም ወይም ደግሞ ሃውዞንን ለማግኘት የምትፈልጉ ከሆነ በፕሌይ ስቶርና በዌብሳይታቸው ማግኘት የምትችሉ ይሆናል ሳምንት በሌላ ፕሮግራም ከሌሎች እንግዶች ጋር እስክንገናኝ ሰላም ቆዩ